እንዴት ናችሁ? ዛሬ የአውሮፓ እግር ኳስ ክለቦች ያስተዋወቁት የአውሮፓ ሱፐር ሊግ የሚል አዲስ የሚጀምር ፕሮግራም አለ። በጣም ብዙ የእግር ኳስ ደጋፊዎች፣ የእግር ኳስ ተንታኞች እንዲሁም ደግሞ የአገራት መሪዎች አውሮፓ ውስጥ ያሉ የተበሳጩበት ሁኔታ ነው። ይሄ አውሮፓ ውስጥ ያሉ በሀብት ትልቅ የሚባሉ ክለቦች በአንድ ላይ ሆነው ያመጡት ሀሳብ ነው። 12 ክለቦች ናቸው ለጊዜ ያሉበት፣ ከእንግሊዝ 6፣ ከጣሊያን 3፣ ከስፔን 3 ናቸው። 12 ክለቦች ናቸው። 12ቱም ክለቦች በሳምንት አጋማሽ አጋማሽ ላይ የሚካሄድ የአውሮፓ ሱፐር ሊግ የሚል ፕሮግራም ሊጀምሩ ስምምነት ላይ ደርሰዋል። ዛሬ የእንግሊዙ ጠቅላይ ሚኒስትር፣ የእንግሊዝ እግር ኳስ ተንታኞች እንዲሁም ሌላ የእግር ኳስ ተመልካቾች፣ ደጋፊዎች ሁሉ ሳይቀር በጣም የተናደዱበት ነው። ምክንያቱም የእግር ኳስን ውበት ያጠፋል። እኔም እንደ አንድ እግር ኳስ ደጋፊ በጣም ወዳለው እግር ኳስ እንደ እግር ኳስ ደጋፊነቴ ይሄ በጣም የሚያበሳጭ ነው። ምክንያቱም ያለምንም ውድድር ያለምንም ፉክክር ዝም ብሎ እነሱ ሀብታም ስለሆኑ ብቻ ክለቦቹ ሳምንት አጋማሽ ላይ የተገናኙ የሚጫወት ጨዋታ ብዙ የሚስብ ነው ብዬ አላስብም። በጣም የሚደብር ነው። ክለቦቹ እዚህ ግሩፕ ውስጥ የሚገቡት 12ቱ ከእንግሊዝ አርሰናል፣ ቶትናም ሆትስፐር፣ ቼልሲ፣ ማንቸስተር ዩናይትድ፣ ማንቸስተር ሲቲ፣ ሊቨርፑል ናቸው። ከጣሊያን ኤሲ ሚላን፣ ኢንተር ሚላን እና ጁቬንቱስ። ከስፔን ደግሞ አትሌቲኮ ማድሪድ፣ ሪያል ማድሪድ እና ባርሴሎና ናቸው። እንደ ስምምነታቸው ምንድን ነው ያሉት? በቀጣይ ደግሞ ሶስት ሌላ ትልቅ ክለቦች ይገባሉ ተብሎ ይጠበቃል። 12ቱ መስራች ናቸው። ሶስት ሌላ ክለቦች ይገባሉ። ከዛ በተጨማሪ 5 ጨምረው 20 ለመሆን ነው እቅዳቸው። እንግዲህ መቼ እንደሚጀምር ቀን የተቆረጠ ነገር የለም። የሪያል ማድሪዱ ፕሬዚዳንት ነው በዋናነት የሚመራው። ማንቸስተር ዩናይትድ ያለ አይ ቲንክ ዳይሬክተር ነው መሰለኝ፣ እሱም አለበት ከአመራሮች ውስጥ እና ዛሬ በጣም አወዛጋቢ ነው። እነ ሪዮ ፈርዲናንድ፣ እነ ጋሪ ኔቭል ብዙ ሰዎች በጣም እየተበሳጩበት ያለ ብዙ አስተያየት እየተሰጠበት ያለ ነገር ነው። እንደ አንድ እግር ኳስ ደጋፊ እኔም አልወደድኩትም። እንግዲህ ያው ሁላችሁም እዚህ እግር ኳስ የምትወዱ ካላችሁ አስተያየት ስጡበት። ምን ትላላችሁ በዚህ ጉዳይ? ያው በዚህ በእኔ ቻናል ከተለያዩ ስለ ትምህርት፣ ስለ ራስን ስለማወቅ፣ ስለመረዳት ምናምን ከማወራቸው በተጨማሪ አልፎ አልፎ እንደዚህ ኢንተርቴን የሚያደርጉኝ ነገሮች ወይም ወዳቸው ነገሮች ሼር እንደማድረግ በዚሁ አትርሱ። ሰብስክራይብ ማድረግ፣ ሼር ማድረግ፣ ላይክ ማድረግ አትርሱ። ላከማርያም ነኝ። መሰግናለሁ።